ሰላም ጤና ያስጥልን። እንኳን በሰላም መጣችሁ ወደ ሮብ ፍለታይ። ለመጀመሪያ ታም ስትመጡ እንኳን በሰላም መጣችሁ። ዛሬ የምሰራላችሁ የኪዋና ቺክ ፒስ የአተር እንዴት አድርገ ኩክ አድርገ እንደምሰራ አሳያችኋለሁ። ይሄ መስራት የሚያስፈልግ 1 ካፕ ኪዋ አለኝ፣ ብራውን ኪዋ ማለት ነው። 2 ካፕ ቺክ ፒስ አለኝ፣ ቅቅየዋለሁ። 2 ካፕ አለን። 1 ሽጉርት አለኝ፣ ጅንጅብል እና ፓፕኪን ፓፕሪካ አለኝ፣ ጋርሊክ እና ጨው፣ ቶሜቶ፣ እሱን የሚያስፈልገኝ። አሁን ወደ ስራው እንገባለን። ከኔ ጋር ቆይ። አሁን ጋዝ እና በሪል አለኝ፣ ኦሊቭ ኦይል አድርግበታለሁ 1-2 ማንካ ማለት ነው። ከዛ ቺክፒስ መጀመር አምሸዋለሁ። ይህ ነው መጀመር የማደርገው። ኦሊቭ ኦይል ማድረግ ትችላላችሁ። አሁን ጋዙ ሆን አድርገዋለሁ። አሁን ቆንጆ አድርጌ ኩክ አድርገዋለሁ ማለት ነው። ትንሽ ጊዜ ይፈልጋል። እየጠበቅን እያመሽ ቆንጆ አድርገን እንሰራዋለን ማለት ነው። አሁን ቆንጆ እየበሰለ ነው። አሁን ቅመም አድርግበታለሁ። ፓፕሪካን አድርግበታለሁ። አያቃጥልም፣ ጀስ ለከለር ነው። ጥቁር በርበሬ እና ጨው አድርግበታለሁ። ግማሽ ማንካ አድርግበት። አሁን ይበቃዋል። ወደዚህ አድርግበታለሁ፣ ወደዚህ አድርጋለሁ። ከዛ ሽጉርቱ ከትፈዋለሁ ማለት ነው። የኪንዋ ሰራዋለሁ። ይሄኛው እንደዚህ አድርግ፣ ቆንጆ ሆኖ ወጥቷል። አሁን ሽጉርቲ 1 ሽጉርት አድርጌያለሁ። አቮካዶ ኦይል 1-2 ማንካ አድርጋለሁ። ሽጉርቱ ቆንጆ አድርገን መብሰል አለብን። እንዳይቃጠል እያየን ቆንጆ ሆነ ከበሰለ በኋላ ነጭ ሽጉርት አድርግበታለሁ። አሁን ነጭ ሽጉርት አድርግበታለሁ። ፓውደሩ ነጭ ሽንኩርት ካላችሁ ዝም ብሎ ማድረግ ትችላላችሁ። እኔ ዱቄት የማደርግበት ጋርሊክ ጨው አድርግበታለሁ። ትንሽዬ ጨው አላበዛም፣ አንድ መጨመር ይሻላል ከሚበዛው። ትንሽ የብላክ ፔፐር አሁን ይሄኛ ይወቀዋል። ቶሜቶ አርግበታለሁ። የኮሚደር አርግበታለሁ። 1-2 ኮሚደር ነው የሚሆነው።
ትንሽ የደቂቃ ሰጠዋለሁ። ከዛ በኋላ ኪንጎ አስገብለታለሁ ማለት ነው። ኪንጎ አጥቤያለሁ፣ ጨምሬዋለሁ። አንድ ካፕ ቅድም ያዘጋጀሁት አስገብቼ አሁን ወተር አድርጋለሁ። አንድ ኩባያ ነው ያደረኩት ውሃ። ውሃው ደግሞ ሁለት ኩባያ ነው የማርጎ። እንደዚህ አድርጌ ሁለት ኩባያ አድርጌ ያለው ይሄኛው መሀል አድርገን ኩክ አድርገን ተመልሼ እመጣለሁ። ከኔ ጋር ቆይ። ክዳን አድርግበታለሁ። ይሄኛው መጀመሪያ ሙዲየም አድርገ ኩኩ አድርገዋለሁ። ከዛ በኋላ ውሃው ስመጥ ለው አድርገዋለሁ። ከዛ ተመልሼ እመጣለሁ፣ አሳያችኋለሁ። አሁን ውሃው ጨርሸዋል። ለዚህ ይመስላል። ትንሽ ውሃ ይቀረዋል። አሁን ጨርሻለሁ። ኩኳት ይሄኛው ትሪስ ቅድም የሰራሁት አስገባለሁ። ለጤና ተስማሚ ብዙ ፕሮቲን ያለው እንደዚህ አድርገን ሰርተን እንደዚህ አድርገን ሰርተን ብዙ ፕሮቲን አይረን ያለው እንደዚህ ኩኳ አድርገን እንሰራዋለን። አሁን ጨርሻለሁ። ኩኩ አድርጌ ጨርሻለሁ። እንደዚህ ይመስላል የብራውን ኪንዋ ማለት ነው። አሁን ይሄኛው ደግሞ የሽንኩርት ቆጽል ማለት ነው። ይሄኛው ወደዚህ አድርግበታለሁ። ቆንጆ ጣዕም ነው የሚሰጠው። ከአቮካዶም ይሆናል። ቆንጆ ጣዕም ነው ያለው። እንደዚህ አድርጌ እንደዚህ ይመስላል። ከዛ እንደዚህ አድርገን እንበለዋለን በማንካ ማለት ነው። ከፈለግን ከአቮካዶ ጋር ቀላቅለን መብላት እንችላለን። በጣም ነው የሚጣፍጠው። ትወዳላችሁ፣ ሰርታችሁ ሞክሩት። ያው የዛሬ ቪዲዮ ይሄ ይመስላል። ከወደዳችሁ ላይክ፣ ሼር፣ ሰብስክራይብ አድርጉ። ስለምትከታተሉ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ። ቻው።